እዚህ ቪዲዮ የምናየው physical and chemical properties of matter ያ ማለት የቁስ አካል አካላዊና ኬሚካላዊ ባህሪያት ምንድናቸው የሚሉትን በደንብ አርገን የምናየው ሆነ ማለት ነው። A physical property can be measured and observed without changing the composition or identity of a substance ነው የሚለው። ሶ በደንብ ካያችሁ እዚህ ጋር የአንድ ልዩ ቁስ አካላዊ ባህሪ ስሪቱን ወይ ምንነቱን ሳይቀይር መለካትና መታየት ይችላል ነው የሚለው። ስለዚህ ይሄንን በደንብ አርገን በምሳሌ እናያለን። አንድ በረዶ አለ። ሶ ይሄ በረዶ ትንሽ ሙቀት ሲያገኘው ወደ ፈሳሽነት ወደ ውሃነት ይቀየራል ማለት ነው። ከዛ በኋላ ስናቀዘቅዘው ደግሞ መልሰን ወደ በረዶነት ይቀየራል። ስለዚህ ሁነቱን ይለዋውጣል። ነገር ግን አካላዊ ስሪቱ የኦብጀክቱ ስሪት ግን የውሃ ነው ማለት ነው። ስለዚህ ውሃ ነው። ያን ውሃ ስትፈልጉ ታሞቁታላችሁ፣ ስትፈልጉ ታቀዘቅዙታላችሁ። ነገር ግን ውሃነቱን አይቀይርም። አንድ ጊዜ በበረዶ በጠጣርነት መልክ፣ አንድ ጊዜ በፈሳሽነት መልክ፣ አንድ ጊዜ ደግሞ በጋዝነት መልክ ልታገኙት ትችላላችሁ ማለት ነው። ስለዚህ እዚህ ውስጥ ምን መለካት እንችላለን የሚለውን ስናይ ሜልቲንግ ፖይንትስ ኦፍ አይስን መለካት ይችላል። በረዶ ልክ እንደምታዩት ሙቀቱ የተወሰነ ጨምሮ 0 ዲግሪ ሴንቲግሬድ ላይ በሚደርስበት ሰዓት በቀጥታ ወደ ምን መቀየር ይችላል ማለት ነው? ወደ ፈሳሽነት መቀየር ይችላል። ስለዚህ ውሃ ከዜሮ ዲግሪ ሴንቲግሬድ በታች ሲሆን በበረዶ መልክ ይገኛል ወይም በጠጣር መልክ ይሆናል። ከዜሮ በላይ በሚሆንበት ሰዓት ደግሞ በፈሳሽነት መልክ ይገኛል ማለት ነው። ስለዚህ በረዶ ነጥበ ቅልጠቱን ማወቅ ከፈለጋችሁ ዜሮ ዲግሪ ሴንቲግሬድ መሆኑን መለየት ይቻላል ማለት ነው። ሌላኛው ደግሞ ጎልድ ኢዝ ኤ ሻይኒ የሎው ሜታል ይላል። ሰው ሁለተኛው ምሳሌ ወርቅ ቢጫማ አንጸባራቂ ብረት ነው የሚለው። ሰው ይሄ ፊዚካል ባህሪው ነው ወይም ደግሞ የውጫዊ አካላዊ የሆነ ባህሪው ነው። እንደዚህ በአይናችን አይተን መለየት የምንችላቸው ነገሮች መሆን ይችላሉ ማለት ነው። ሰው ይህንን ያክል ካለን ፊዚካል ፕሮፐርቲ ሁለት አይነት ፊዚካል ፕሮፐርቲ ሊኖረን ይችላሉ። የመጀመሪያው ኤክስተንሲቭ ፊዚካል ፕሮፐርቲ ወይም ደግሞ መጠናዊ ባህሪ ሲሆን፣ ሁለተኛው ደግሞ ኢንተንሲቭ ፊዚካል ፕሮፐርቲ ወይም ደግሞ ኢ መጠናዊ ባህሪ ሊሆኑ ይችላሉ። ኤክስቴንሲቭ ፊዚካል ፕሮፐርቲ የምንላቸው ምንድን ናቸው? ዲፔንድ ኦን ዲ አማውንት ኦር ዲ ኳንቲቲ ኦፍ ዲ ሳምፕል ነው የሚለው። በናሙናው መጠን ወይም ብዛት የሚወሰኑ ነገሮችን ኤክስቴንሲቭ ፊዚካል ፕሮፐርቲ። ለምሳሌ ግልጽ እንዲሆንልን ቁመትን፣ ማስን ኦር ቮሊዩምን ብታዩ አካሉ በበዛ ወይም በተጨመረ ቁጥር አብረው የሚጨምሩና የሚቀንሱ በመጠን ሊገለጹ የሚችሉ ነገሮች መሆናቸውን መጠናዊ ባህሪ መሆናቸውን የሚያሳየን ነው ማለት ነው። ሁለተኛው ደግሞ ኢንተንሲቭ ፊዚካል ፕሮፐርቲን በምታዩበት ጊዜ ግን ዱ ኖት ዲፔንድ ኦን ዲ አማውንት ኦፍ ሰብስታንስ ፕሬዘንት ነው። ሶ ባለው የንጥረ ነገር ብዛት አይወሰንም ነው። ስለዚህ ይሄ ኢንተርናል ፕሮፐርቲ ነው ወይም ደግሞ ኢመጠናዊ በመጠን የማይገለጽ ባህሪው ነው ማለት ነው። ለምሳሌ ከለር አንድ ኦብጀክት ለምሳሌ ወርቅ ብታዩ ትልቅ ወርቅ የሚሆን ትንሽ ወርቅ ከለሩ አይቀየርም ማለት ነው። ሜልቲንግ ፖይንቱ ተመሳሳይ ነው። በረዶ ትልቅ በረዶ የሚሆን ትንሽ በረዶ ሜልቲንግ ፖይንቱ ዜሮ ዲግሪ ሴንቲግሬድ መሆኑን አይተናል። ከዛ በተጨማሪ ደግሞ ደንሲቲ ወይም እፍጋት የምንላቸውም ነገሮች በዛው ልክ ማለት ነው። አሁን የመጀመሪያውን ኤክስተንሲቭ ፕሮፐርቲ ላይ ብታዩ ለምሳሌ ወፍራም ሰውም ቢሆን ቀጭን ሰው ሲሆን ምናቸው ይቀያየራል ማለት ነው። መጠናቸው ይቀያ ወፍራም ሰው ሲሆን ለምሳሌ ማሱ ወይም መጠነ ቁሱ በጣም ትልቅ እየሆነ ይሄዳል። ቁመታቸውን በዛው ልክ ከፍና ዝቅ ሊል ይችላል። ውሃንም በምታዩበት ለምሳሌ ቮሊዩሙን በምታዩበት ሰዓት ለምሳሌ ውሃ በአንድ ትንሽ ኮዳ ያለ ውሃና በትልቅ ሮቶ ያለ ውሃ መጠኑ ምንድነው ማለት ነው? የተለያየ ነው ማለት ነው። ሶ እንደዚህ አይነት መጠናዊ የሆኑ ነገሮችን ኤክስተንሲቭ ፊዚካል ፕሮፐርቲስ እንላቸዋለን። በመጠን የማይለኩ ከሆነ ግን እነዚህን ደግሞ ምን እንላቸዋለን ማለት ነው? ኢንተንሲቭ ፊዚካል ፕሮፐርቲስ ብለን እንጠራቸዋለን ማለት ነው። ሌላኛው ኢንተንሲቭ ፊዚካል ፕሮፐርቲ ለምን ይጠቅመናል? ዴይ አር ዩስፉል ኢን ዲስቲንጉሺንግ ቢትዊን ዲፍረንት ሰብስታንስስ። ስለዚህ ንጥረ ነገሮችን ለመለያየት የምንጠቀመው በኢንተንሲቭ ፊዚካል ፕሮፐርቲያቸው በመነሳት ነው። ለምሳሌ ቀለማቸውን በማየት የድንጋይ ቀለም ከወርቅ ቀለም ወይም ደግሞ የብረት ቀለም ከወርቅ ቀለም ጋር መለያየት እንደሚችል ማወቅ እንችላለን ማለት ስለዚህ ኢንተንሲቭ ፊዚካል ፕሮፐርቲን ወይም ደግሞ ኢ መጠናዊ ባህሪን በመጠቀም እንለያያቸዋለን ማለት ነው። ከዛ ፊዚካል ፕሮፐርቲዎችን በምናይበት ሰዓት ፊዚካል ፕሮፐርቲ ዲቴክትድ ባይ ሴንስ ኦፍ ኦርጋንስ ነው። ስለዚህ በስሜት አካላት የሚለዩ አካላዊ ባህሪያቶች ምንድን ናቸው የሚሉትን እኔ ለምሳሌ የመጀመሪያው ከለር ወይም ቀለም ነው። ቀለም ኢንተራክሽን ኦፍ ሰብስታንስ ዊዝ ላይት ነው። ስለዚህ ንጥረ ነገር ከብርሃን ጋር የሚኖረው መስተጋብር የአንድን ኦብጀክት ቀለም እንድናይ ይረዳናል። በነገራችን ላይ የኦብጀክቱን ቀለም ማየት የምንችለው ብርሃን በሚኖርበት ጊዜ ነው። ብርሃን ላያቸው ላይ አርፎ ተንጸባርቆ ወደኛ ካልመጣ በስተቀር ጨለማ ውስጥ ሆነን ኦብጀክቶችን ወይም ቀለማቸውን ማየት እንደማንችል ሁሉ ብርሃን የግድ አስፈላጊ መሆኑንም ማየት ይኖርባቸዋል ማለት ነው። ስለዚህ ቀለም አንዱ አይናችንን በመጠቀም መለየት የምንችለው ነገር ነው። ለምሳሌ አሁን ወርቅ ቢጫማ ቀለም እንዳለው አይተናል። ከዛ በተጨማሪ ደግሞ ውሃን ብታዩት ደግሞ ውሃ ደግሞ ከለርለስ ነው ወይም ደግሞ ቀለም አልባ ነው ማለት ነው። ስለዚህ ይሄ አይናችንን በመጠቀም የምንለየው ፓርት ነው። ሁለተኛው ደግሞ ኦዶር ወይም ደግሞ መዓዛ ወይም ሽታ ወይም ጠረን የምንለው ነገር ሊሆን ይችላል። ለምሳሌ አሁን አበባን ጠጋ ብላችሁ ብታሸቱት የአበባውን የዛን አይነት የሽታውን አይነት በመለየት
እናንተ ምን አይነት ነገር እንደሆነ መረዳት ትችላላችሁ ማለት ነው so it perceived by the sense of smell ነው ስለዚህ በማሽተት መረዳት የምንችላቸው ነገሮች መሆናቸውን ማየት እንችላለን ለምሳሌ አበባን አሽተታችሁ ምን ሊኖረው ይችላል ማለት ነው fragrant ወይም ደግሞ ጥሩ የሆነ መዓዛ እንዳለው ልትለዩት ትችላላችሁ ከዛ ውስጥ ደግሞ ውሃን ብታሽቱት ደግሞ ውሃ ምንድነው ማለት ነው odorless ወይም ደግሞ ጠረን አልባ ነው ውሃ አይሸትም ማለት ነው ሶስተኛው taste ወይም ጣዕም ነው It perceived by the taste buds of the tongue ነው የሚለን ስለዚህ በምላስ የመቅመሻ ክፍል ውስጥ መረዳት የሚቻል ነገር መሆኑን ማወቅ እንችላለን ማለት ነው ለምሳሌ ሎሚን ልትወስዱ ትችላላችሁ ሶ ሎሚን ማጣጣም የሳወር ወይም ደግሞ የኮምጣጣ ቴስት መኖሩን ልትለዩ ትችላላችሁ ውሃን አሁንም ተጨማሪ ብትወስዱት ውሃ ደግሞ ቴስትለስ ነው ስለዚህ ጣዕም አልባ ነው ማለት ነው ውሃ ስለዚህ ጣዕም አልባ ቀለም አልባና ጠረን አልባ የሆነ አንድ ቁሳቁስ ብትጠየቁ ውሃን መውሰድ ትችላላችሁ ማለት ነው ስለዚህ እነዚህን ሴንስ ኦፍ ኦርጋን ወይም ደግሞ የስሜት አካላት በመጠቀም ፊዚካል ባህሪያቶቹን በዚህ ሁኔታ መለየት እንደምንችል ማወቅ ትችላላችሁ ሌላኛው ፊዚካል ስቴት ወይም ደግሞ አካላዊ ሁነትን እንይ the three physical states of matter are solid liquid and gas ነው ያሶ ሶስቱ አካላዊ ሁነቶች ጠጣር ፈሳሽና ጋዝ መሆናቸው ይታወቃል the same substance may exist in different states at different conditions ነው የሚለው ሶ አንድ ንጥረ ነገር በተለያዩ ሁኔታዎች ውስጥ በሶስቱም ሁነቶች ውስጥ ሊኖር ይችላል ነው የሚለው ለምሳሌ አሁን ውሃን ብታዩ ውሃ በጠጣር መልክ በረዶ ሆኖ ሊቀመጥ ይችላል ያ ማለት ከ0 ዲግሪ ሴንቲግሬድ በታች በሚሆንበት ጊዜ ሌላኛው ደግሞ ፈሳሽ ሆኖ ሊቀመጥ ይችላል በ0 እና በ100 ዲግሪ ሴንቲግሬድ መካከለ ከሆነ በፈሳሽ መልክ ልታገኙ ትችላላችሁ ከ100 ዲግሪ ሴንቲግሬድ በላይ በሆነ ሙቀት ውስጥ ብታስቀምጡ ደግሞ ውሃን በትነት ወይም በጋዝ መልክ ታገኙታላችሁ ማለት ነው ስለዚህ ፊዚካል ስቴት የምንላቸው እነዚህ ነገሮች ናቸው ሶስተኛው ደግሞ measurable physical properties የሚሉትን እንይ የሚለኩ አካላዊ ባህሪያት ምንድናቸው ምን ምን ነገሮች መለካት እንችላለን የመጀመሪያው melting point ነው ወይም ደግሞ ነጥበ ቅልጠት ነው ስለዚህ ነጥበ ቅልጠትን the temperature at which a solid substance changes to its liquid state ነው ስለዚህ ጠጣር ንጥረ ነገር ወደ ፈሳሽ የሚለወጥበት መጠነ ሙቀት melting point ወይም ደግሞ ነጥበ ቅልጠት እያልን እንጠራዋለን ለምሳሌ the melting point of ice is 0 degree centigrade ስለዚህ የበረዶ ነጥበ ቅልጠት 0 degree centigrade ነው ይሄንን በቴርሞሜትር መለካት ትችላላችሁ ማለት ነው ስለዚህ በረዶውን ትንሽ ሙቀት በመስጠት ልክ ሊቀልጥ ሲል ያለው ሙቀት ብታዩ 0 ዲግሪ ሴንቲግሬድ ላይ መሆኑን ትረዳላችሁ ማለት ነው። ሌላኛው መለካት የሚችል ነገር boiling point ነው ወይም ደግሞ ነጥብ ፍሌት ልንለው እንችላለን። It is the temperature at which a liquid boils and changes into a vapor ነው የሚለው። ስለዚህ ፈሳሽ የሚፈላበትና ወደ ትነት የሚለወጥበት መጠነ ሙቀት boiling point ወይም ነጥብ ፍሌት እያልን የምንጠራው ነገር መሆኑን እናያለን ማለት ነው። ሌላኛው ደግሞ It is the temperature at which the vapor pressures of the liquid equals the surrounding atmospheric pressure ይለናል። እዚህ ጋር በደንብ ካያችሁት እንግዲህ የትነቱ ግፊት ከከባቢ አየር ግፊት ጋር እኩል የሚሆንበት መጠነ ሙቀትም ነው የሚልም ሌላ ሁለተኛ ትርጉም አለው ማለት ነው። ስለዚህ የቬፐሩ ግፊትንና ከከባቢ አየር ከሚኖረው ግፊት ጋር ተመጣጣኝ በሚሆንበት ሰዓት እሱን ነጥብ ፍሌት ወይም boiling point እንለዋለን። እንደ ምሳሌ እዚህ ጋር ብታዩት እንግዲህ at sea level water boils at 100 degree centigrade ይለናል። ውሃ በባህር ጠለል 100 ዲግሪ ሴንቲግሬድ ላይ ይፈላል ነው የሚለን። ስለዚህ የባህር ጠለል አካባቢ ላይ ባለበት ሰዓት 100 ዲግሪ ሴንቲግሬድ ካሞቃችሁት ውሃን ወደ ምን መቀየር ይችላል ማለት ነው? ወደ ቬፐር ወይም ደግሞ ወደ ትነት መልክ መቀየር እንደሚችል ማወቅ ይቻላል ማለት ነው። ስለዚህ 100 ዲግሪ ሴንቲግሬድ የሚለው መለካት ስለምንችል ከምንለካቸው የፊዚካል ፕሮፐርቲዎች ውስጥ ይመደባሉ ማለት ነው። ሌላኛው ኤሌክትሪካል ኮንዳክቲቪቲ የምንለው ነው። ያ ማለት የኤሌክትሪክ አስተላላፊነት ማለት ነው። So it is the ability of a substance to conduct electricity ነው የሚለው። ስለዚህ የአንድ ንጥረ ነገር ኤሌክትሪክ የማስተላለፍ አቅም ኤሌክትሪክ ኮንዳክቲቪቲ ወይም ደግሞ የኤሌክትሪክ አስተላላፊነት ብለን ልናወራ እንችላለን ማለት ነው። ከነዚህም የኤሌክትሪክ አስተላላፊዎች ውስጥ ለምሳሌ ሲልቨር ወይም ብር ያን የምንጠራው ነገር ከዛ ኮፐር ወይም መዳብ አሉሚኒየም ዚንክ እና አይረን ይገኙበታል ማለት ነው። ስለዚህ እነዚህ ኤሌክትሪክ ማስተላለፍ የሚችሉ የተወሰኑ የብረት አስተኔዎች ወይም ደግሞ ንጥረ ነገሮች መሆናቸውንም ማወቅ ይቻላል ማለት ነው። ስለዚህ እነዚህን አብዛኛውን ብዙ የኤሌክትሮኒክስ ማቴሪያሎች ጋር ወይም በየቤታችን ከምናገኛቸው ነገሮች ውስጥ ናቸው። ሌላኛው ዴንሲቲ ወይም እፍጋት ይያልን የምንጠራው ነገር ነው። ስለዚህ ከምንለካቸው ነገሮች ውስጥ ዴንሲቲ ነው እንዴት መለካት እንችላለን የሚለው እና ያለን በኋላ ላይ so it is the mass per unit volume of a substance ነው የሚለው። ስለዚህ በአንድ አሃድ ይዘት ውስጥ ያለ የአንድ ንጥረ ነገር መጠነቁስ ነው የሚለው። አንድ ቦታ ላይ ያለ የመጠነቁስ ብዛት ምን ያክል እንደሆነ የሚነግረን ዴንሲቲ ወይም እፍጋት ይያልን የምንጠራው ነገር ይሆናል ማለት ነው። ይሄንን በመሰራበት ሰዓት ይሄንን ፎርሙላ መጠቀም እንችላለን። የመጀመሪያው ዴንሲቲ is equal to mass of substance over volume of substance ነው። እፍጋት ይያልን የምንጠራው ነገር የንጥረ ነገሩን መጠነቁስ ለንጥረ ነገሩ ይዘት በመናካፍልበት ጊዜ የምናገኘው ነገር መሆኑን ማወቅ እንችላለን ማለት ነው። አሁን ለምሳሌ አንድ ኦብጀክት እንደዚህ ቢኖረንና
ይህ ኦብጀክት ቮሊዩሙን ካልኩሌት እናርግ መጀመሪያ ላይ ሁሉ እንደምታዩት እንግዲህ 3 ሜትር በ2 ሜትርና በ1 ሜትር የሆነ ቦክስ ነው የዚህን በመትሰሩበት ሰዓት ሶ ደንሲቲውን ለመስራት ማስ ኦቨር ቮሊዩም ነው እናረጋው አሲዩም እንግዲህ ማሱን ይሄንን 6000 ኪሎ ግራም የሚመዝን ኦብጀክት ነው ብለን ብንወስድ ከዛ ቮሊዩሙን ስንሰራ ደግሞ ቮሊዩም ሌንግዙን ሄይቱና ዊድዙ ማባዛት ነው ስለዚህ 3 ሲባዛ በ2 ሲባዛ በ1 አድርገን እንሰራለን ማለት ነው ስለዚህ ምን ሆነና ማለት ነው 6000 ኪሎ ግራም ኦቨር 6 ሜትር ኪዩብ ይሆናል ማለት ነው ስለዚህ 6000 ለ6 አካፍሉት ደግሞ 1000 ኪሎ ግራም ፐር ሜትር ኪዩብ ይሆናል ስለዚህ ዴንሲቲ ማለት እዚህ ጋር እንደምታዩት እንግዲህ በ1 ሜትር ኪዩብ ውስጥ ምን ያክል ኪሎ ግራም ማስ ወይም ደግሞ ምን ያክል ኪሎ ግራም መጠነቁስ እንዳለ ማሳየት የሚችል አንድ የፊዚካል ፕሮፐርቲ አይነት መሆኑንም ማወቅ እንችላለን ማለት ነው ሌላኛው ወደ ኬሚካል ፕሮፐርቲዎቹ እንምጣ ሶ ኬሚካል ፕሮፐርቲስ ኦፍ ማተርስን በመናይበት ሰዓት የቁሳካሉ የኬሚካላዊ ባህሪያቶች ምን ይመስላሉ የሚለውን ስናይ መጀመሪያ ኬሚካል ፕሮፐርቲስ አ ካራክተሪስቲክ ዳት ዲስክራይብስ ዘ ዌይ ዘ ሰብስታንስ ቼንጅስ ኦር ሬዚስታንስ ቼንጅ ነው ሶ ቱ ፎርም አ ኒው ሰብስታንስ ይላል ሶ እዚህ ጋር ካያችሁት ኬሚካላዊ ባህሪ የምንለው አንድ ንጥረ ነገር ወደ ሌላ አዲስ ንጥረ ነገር ለመለወጥ ወይም ላለመለወጥ የሚያደርገውን ሂደት የሚያሳይ መገለጫ ነው የሚለው ስለዚህ አንድ አዲስ ንጥረ ነገር ይሰራል ወይስ አይሰራም የሚለውን ነገር የሚያሳየን ባህሪ ነው ማለት ነው ሶ ኬሚካል ፕሮፐርቲ ከሆነ አንድ ንጥረ ነገር ማንነቱን ቀይሮ ወደ ሌላ አዲስ ንጥረ ነገር የሚሄድበትን ፕሮሰስ የሚያሳየን ነው ማለት ነው እዚህ ጋር እንደምትተ ደግሞ it cannot be determined just by viewing or touching the substance ነው ስለዚህ ያንን ንጥረ ነገር በማየትና በመዳሰስ ብቻ ምን ማድረግ አንችልም ማለት ነው መለየት አንችልም ማለት ነው ከነዚህም ከኬሚካል ፕሮፐርቲዎች ውስጥ ለምሳሌ ፍሌሜቢሊቲ ወይም ደግሞ ተቀጣጣይነት ልናይ እንችላለን ከዚህም በተጨማሪ ደግሞ ሪአክቲቪቲ ወይም ደግሞ ተጸግባሪነት ሶ ፍሌሜቢሊቲ የምንለው ያንድ ነገር የመቀጣጠል አቅሙን ወያንን የምንለካበት ሁኔታ እሱ ኬሚካል ፕሮፐርቲ ይባል ሪአክቲቪቲ ደግሞ አንድ ንጥረ ነገር ከሌላ ንጥረ ነገር ጋር የሚጸጋበርበትን ሁኔታ የሚያሳየን ነገር ይሆናል ማለት ነው ስለዚህ ኬሚካል ፕሮፐርቲ የምንላቸው እነዚህ ነው በቀላሉ ልንለያቸው አንችልም ከዚህ በተጨማሪ ደግሞ አንድ ሰብስታንስ የነበረውን ባህሪ ትቶ ወደ ሌላ አዲስ ሰብስታንስ የሚቀየርበት ሁኔታ ነው የሚያሳየን ማለት ነው ይሄንን በሌላ ቪዲዮ በደንብ አድርገን እናያለን ስለዚህ ካሁን ያየናቸው ነገሮች ለማጠቃለያ እንደሆነ እዚህ ጋር ጥያቄዎች አሉ እነሱን እንስራ የመጀመሪያው ምንድነው የሚለን which one is intensive physical property so ይህ መጠናዊ ባህሪ የሆነው የቱ ነው ነው የሚለን A. Color B. Melting point C. Density D. All ይለናል ስለዚህ እዚህ ጋር D. All ነው ማለት ነው ስለዚህ ሶስቱም intensive ወይም ደግሞ E. መጠናዊ የሆኑ ባህሪያቶች ናቸው እነዚህን አይተናል ሁለተኛ Which physical property can be determined by sense of organs so በስሜት አካላት የሚለየው አካላዊ ባህሪ የትኛው ነው ነው የሚለን A. Odor B. Melting point C. Boiling point D. Density ስለዚህ ከዚህ ውስጥ ኦደር ወይም ደግሞ ጠረን የምንለው መልስ ይሆናል ማለት ነው ሶስተኛ which one is a chemical property ነው የሚለን ስለዚህ ኬሚካላዊ ባህሪ የሆነ የትኛው ነው a melting point b flammability c reactivity d bnc ይለናል ስለዚህ ኬሚካል ፕሮፐርቲ የሆነው ፍሌሜቢሊቲ ተቀጣጣይነት ወይም ደግሞ ሪአክቲቪቲ ተጸግባሪነት ናቸው ስለዚህ መልሱ ዲ ይሆናል ማለት ነው ቢ እና ሲ ናቸው ማለት ነው መልሶቹ